ጤና ይስጥልኝ። 911 ያፋልጉኝ ክፍል ነው። ዛሬ ምን ልርዳሽ? ሀይ፣ ሰላም ነው። ባለቤቴ ጠፍቶብኝ ነበር እና የት እንዳለ ልታፋልጉኝ ትችላላችሁ? ጠፍቶ ስትይ? አዎ፣ ማለት ላገኘው አልቻልኩም። የለም። ምን አይነት ሰው እንደሆነ ልትገጭልኝ ትችላለሽ? ቁመቱ ሆነ ምን እንደመሰለ? ቁመቱ ወደ 2 ሜትር ረዥም ነው። በጣም ያምራል። ማለት በቃ የጥቁር ቆንጆ፣ የጥቁር ቆንጆ ማለት እሱ ነው። ብር አለው። በጣም ብዙ ብር ይዞ ነበረ። መኪናም የውጭ መኪና እየነዳ ነበረ። አዎ፣ እና በቃ ሁሉን ያሟላ ቆንጆ ሰው ነው። እሺ፣ በጣም ጥሩ። መቼ ነው መጨረሻ ያየሽው? አይደለም፣ አላየሁትም። ማለት የለም፣ ባል የለኝም። ስጀምር ማለት እየፈለግኩ ነው። እናንተ እንደዛ አይነት ሰው የላችሁ? አታፈልጉ። የዲጄሪ ነገር እንዴት ነው? በአካል ተሳካልኝ። ምን ታካብዳል? ቬሎ ማልበስ ነው ይቀራል። Hey, y'all, come look at this. መድኃኒት ቤት ሰብሮ ገባ። ሌባ ነው ገባ። ቢያይ ሳኒታይዘር የለም፣ ቢያይ ማስክ የለም፣ ቢያይ የራስ መታት መድኃኒት የለም፣ ቢያይ አልኮል የለም። እንዲህ ዞር ሲል እንዲህ ቋንጣ ተሰቅለው አየ። ገባ ድጋር ቋርግ ቋንጣውን ጥርግ አድርጎ ቀስ ብሎ ሊወጣ ሲል ጽሑፍ አየዛጋ ግርዛት ክፍል ይላል። ሂዳ ያስፈራራል እንዴ? ያለሱ የማልኖር አደረገው እንዴ? ሆ አመረርከው እንዴ? አረ ጥሩት፣ ምን አልችልም ጉዴ። ያለሱማ እንዴት ሲሆን ነው ህይወቴ? አረ ጥሩት መጣ ቅርታ ጭር ባለ ቤተሰብ እንዴት ናችሁ? ባላችሁ በሰላማችሁ ቢዛ። እንግዲህ በሌላ ነገር መጥቼላችኋለሁ። ይህን ኮመንት በጣም ያሳቀኝ ግን አነበላችኋለሁ። ከሚኒሊ ጋር ትመሳሳያለች፣ እንደሱ ሸንቅላ ጥቁር አይጥ። በጣም ደስ ብሎኛል። ቢያንስ ማለት ነው ከሚኒሊ ጋር በጥቁርነት የመሳሰላለሁ። በጣም ደስ ብሎኛል። አመሰግናለሁ። ግን ነገር ልንገር፣ እሱንም እንዳትረሳ። አሁን እንጀራና ሽሮ እየበላክ ያለው በሚኒሊክ ምክንያት ነው። አለበለዛ ፓስታ ነበር የምትበላው። ገባ? ፓስታ ገባ ካይደል? አርፈ ቁጭ በልና እንጀራና ሽሮን አጣጥምበት። ኦኬ፣ ይመችል። እናም አንድ ነገር እስቼ ነበረ። ሚኒሊክ ዛሬም ንጉስ ነው። እሺ፣ ሚኒሊክ ዛሬም ንጉስ ነው። ኦኬ፣ እሱን እንዳትረሳ ድጋሚ። እኔ የይሁዳ አንበሳ ቤቴና ሐረገ ትውልዴ ሰለሞናዊ የኢትዮጵያ ንጉሠ ነገሥት ሚኒሊክ ነኝ። ሰላም። የይሁዳ አንበሳ ምንጊዜም አሸናፊ መሆኑን አታውቅም። ደህና፣ በቅርቡ እስኪ በቃህ ታየዋለህ። ሥራህ ለኢትዮጵያውያን ስድብ ነው፣ እናም ከባድ ዋጋ ትከፍልበታለህ። ሜዳማውን ምድር በመውደድህ ደስ ብሎኛል፣ ተራሮቹ የኔ ናቸውና። ከፍ ያሉት ተራሮች በመብትም በባህልም የኔ ናቸው። ሌላ ቦታ ብትሰፍር ይሻልሃል። እግዚአብሔር ኢትዮጵያን የሚተዋት ይመስልሃል? እውን ላንተ የሚያደላ ይመስልሃል? በዛሬው ድልህ አትፈንድቅ። ሚኒሊክ ነኝ። ሰላም። ማሚ ቢስሩ ግጮት፣ የሀገራችን ዘገምተኛ ባቡር ይግጮት። ፍንዴክስ እንደኔ ጧባይ እንዳልልሽ ስለ ጃጀሽ ቅሪት አካልሽን ማን ይሰበስብልሻል? ማን የጃጀው? እኔ እንደርሶ ለመሆን የሱ ፍትፍት የመሰለውን ሽበቴ ለማጥፋት ባጣ ባጣ ባትሪ ድንጋይ ጨፍጨፌ መቀባት የሚያቅት አይመስለው። ባትሪ ድንጋይ መቀባት ችግር የለውም እኮ። ሆኖም ግን ስለ ጃጀሽ አስተሳሰብሽ አልሰራ ሲላቸው ጭንቅላትሽን እንዳይነክሱት ግን እፈራለሁ። አይሞትም ቢ ዶ ዛሬ ደግሞ እንደው የሚያረጎትን ያሳጣሁት። ማን ሞትም ቢያንቺ? እኔ አዎ፣ ልንገርሽ አይደለም ጅቡቲ ለመቶ ዓመት ትሰጥ ሲባል
ከቁጥር በኋላ ዜሮ ችግር የለውም ብለሽ ጅቡቲን እኮ ቁማር ያስበላሽን ጉደኛ ሴት እኮ ነሽ አንቺ። የርሶንስ ማኒን ገሮት እንደው ሶስት መንግስት ዋ ዋ ዋ ወይ ብለው ቀብረው አራተኛው ይሞታል ብለው በመጠባበቅ ያሉ ሬሳ ገናዥ እኮ ነው። አየሽ ግን መጃጀት አይ አምሮሽ እንደማይሰራ አንዱ መረሻ እንጂ አልሞት ያውርሶ እኮ የሬሳ አበባ ይዘው አውሮፕላን ማረፊያ ስለሸኙት ብዬ ማንሽ ፍሬንድ ትንከሳቀሽ አንቺ እኮ ዝም ብለው ከሰምሽ እኮ እኩያ ስለመመስል ልጀንጅነት ይኛል እኔ እርሱን አሮጌ መኪና ያው አሮጌን ምንም ቢያድሱት አንድ ኩንታል ከሰላ ሞተሩ ላይ ቢያነዱበትም ይንተፋተፋል እንጂ ተረክ ብሎ አይነሳም ተፍታፋ አንድ ነገር ልንገርሽ የኔ ተረክ እኮ ነው ተረክ ላለ ብለው ሲፍጨረጨሩ ተተርክከው እንዳይቀው አሁን ባንቺ ቤት እላስ ይዘሽኝ ጊዜ እንደሰጠሽ ያግባባሽ ይሞኑ ነው አይደል ያምርሽ ይቅር እንዴ ጊዜ የሚሰጡኝ በር ዘግተው ዝተው ለመውጣት ይሆናል እንጂ ያገልግሎት ዘመኑን እኮ ጨርሰዋል እንደው ተገልብጠው ቢነበቡ ካለውጡ በፊት ኤክስፓየርድ አድርገዋል የሚል ተጽፎበት ማ እኔ ነኝ ኤክስፓየር ያደረኩት ስሚ ግልገል ግቤ እንኳን እንደኔ ኃይል አያመነጭ እና ስሎት እውነት ባይዘው ሰሞኑን ኢንተርኔት ምናምን አላየሽም 21 birthday ko huh sharein ምናምን አከበርኩ እኮ እንዳንቺን ብለው ሄደ ነጭ ሻማ እኮ ምናምን አለ በሻምፓኝ እኮ ሻ ሻ ሻ ሻ ሻ አረይ መኑ ያሉት ቀሪ ሂሳብ ላይ ገቡ እኮ ይው ያሉት ቀሪ ጉልበት አነስተኛ ስለሆነ ወገቦን እንደልቦ ማንቀሳቀስ አይችሉም እባኮ ራሱን የማጥፋት ሙከራ ያደረጉ ስለሆነ ያጠፉትን መብራት ያብሩና ይውጡ ነው የሚባሉት እንደገር ደልም ከርሽ ትልቅ ሰው ነኝ ብለሽ ራስሽን በየቦታው አትጣይ ማንም ሰው ብሎ አያነሳሽም እንደው ድንገት ያዘነብ ነው አላለ ሰልፊ ሊያነሳሽ ይችላል አይዞት ለኔ አስብ እንደው ቢጠፋ ይትባረክን የመሰለ ልጅ ስላለኝ እሱ ተንከባክቦ ያነሳኝ ለምንድን ነው ከሱ ልጅ ጋር ግን ይወድቅ አንሱ ማበር መስረታችን ቅስቀሳ ማታደርጉት እንመሰርታል እንደው እኮ ይጣራ ቢባል ነገር ይመጣል እንጂ ይትባረክን የመሰለ ጨዋ ልጅማ እርሱ አይወልዱ አመጣሽው እንጂ አሁን አመጣሽው እንጂ እኔ እኮ ይሄ ልጅ ሲወለድ እኮ እናቱ ያንተ ነው ስትለኝ አምኜ ተቀበልኩ አሁን አድጎ ግን መፍዙዝነቱን ስመለከት ግን ሱማ የኔ ሽንት አይደለም ልንገርሽ በሉ ሟች እናቱን ይያሙልኝ ሙቶቃሽ አያርጉኝ ይውሎት ጥርጣሬም ካለት ቅርቦራጅ ስለሆኑ እዛው ሄዶ አንደኛውን ያጣራል ማን ነው ቅርቦራጅ እኔ ልንገርሽ ጠቅላላ ሰውነትሽን ለቀብር ልከሽ ምላስሽና እግርሽ ብቻ ይቀርልሽኮ ጉደኛ ሴትዮ እኮ ነሽ አንቺ አንድ ነገር ላስቸግርሽ ነኪኪና ነሚቅ እየመጡ ስለሆነ ትነኪ አንዴ እዚህ የልጆች አየር ባትይ ማሚዬ አያት ነኪስት አ አማ ግብስ ሽሮሽና አፍ ሰላም እሺ ምን ልታዝልህ ደም ለመስጠት ነበር ዛሬ የመጣሁት ማናንተ አው እኔ ምን ነው ስልክ ቁጥር እንስጠኝና አጥንት መሰብሰብ ስንጀምር እንደውላለን ከተገናኘን 15 አመት ሆነን አይደል? ታኒ መታጠቢያ ቢደርሽ መጣውሽ? እንደ ዮርዳኖስ እስቲ ስለ ልጆቻችን እናውራ። ምን የመሰለ ስኬታማ ሰው ሆኖልኛል መሰለ። ባለፈው ራሱ ለሚስቱ የሰጣት መኪና መሰለ። የኔ ልጅ ስኬታማ ነው። ለፍቅረኛው ምን እንደሰጣት ታውቃለህ? መኪና ላምበርጊኒና ባለ 5 ተደራራቢ ፎቅ ቤት። ስለምን እያወራችሁ ነው? ስለ ልጆቻችን ስኬት እያወራን። ኧረ እባክህ የኔ ለስኬታማነቷን ነግሬሃለሁ። እንዴት አይነት ቀልጣፋ መሰለች? ሁለት ወንድ ባንድ እያጫወተች አንዱ ቤትና መኪና አንዱ ደግሞ ቤት ሰጥቷል። ከፊት ለፊታችሁ ማለት ነው ድቅድቅ ጨለማ ይታየኛል። ይሄንን ድቅድቅ ጨለማ ማለት ነው እንኳን እናንተ እኔም አላልፈውም። እና ጀሞ አንድ ግጥም እሺ ያስገጥም። እኔ አንቺን ስወድሽ አንቺ ወደሽ ሌላ ምን ታካብጃለሽ? በቃ ይቀራል።
هاي كونجو هاي طفاش منو ولا بيس وجه نبر وريت ودا فيت لشانش منو ينجنو تاكسي وستمانين رستول يقرب بيت تفعله سفر شيت للا ما تفرسوال انا تجاشش هاي اسلطيني سلكالش نيتورك اللو تمتشي كتاكسي منو سكينهاد سماو لي مني تنشال ارا منو ما يتايني انا منو ما يتايني ما يش كاندوز ني تكدر من تاسيالش انت متاسبون ايت بالاكي هلو هلو وزارة مبرات يتاقسو عبيت سنانج مالبال كتمرت يتنا من دولوت يتماري بلانكو عفواتش الناتنوت آني الليجيش كاك ماتشن بلاي هونال بات أمي يربشنو تدا يربشا يربش هني بيتو سياسي قريل لنان تدو يوكالو عبيت من النردا يتنقو عندو ماسلتين على كفتنا بر يكابلي فكار لنواتاني متاوت هش يترو قني بكات مارقاك جايزال عرد سبايا عرد سبايا عرد ምን ሽ ነው ብራ? ይሄ ታፉር ዘመኑን አጣቅም እንዴ? ምን ነው ዘኩን ይዘ እንደዚህ ምትጥራ? ፍራንክ እየሰራው ነው። ይራው ጋዚ አንተ እንዳለ ለወጥ ፍራንክ እየሰራው ነው ብራ? ዘነ ዘነ እንዳለ ሊሪ ያጋራ ነው። አረ ፍራንክ እየሰራው ነው። ዘነ ዘነ ተንድ ስለፈ ሊሪ አታበዙ። አይደለም ለሙቆ ለገም ፎተራራ አልደነግጥሽ ከሄድኩ አልመለስም ስለዚህ በደንብ አስበሽ ብትወስኝ ይሻልሻል ነው ሳኔ ነው ሶስና ትራሽ ደጥረግበል ትራግበል አደ ነካው እንደ ከመሩ ሞጋስ አደ አንዴ ነች አደ ሞጋስ አደ አባ ምን ደለሱ ምን ደለሱ ነገሩ ይፈላም እስማ መጣው እንዴ ይሻለኛል ምን ይሻለኛል ሙ ንኳና ደህኝ እኮ ነው አንኒ ይሄ ምን ላድርገው እንደ ቀልድ ነካረፈው ይሄ ምንም አሉ ደናኔ ነው አጉርቻለ ለነገሩ ይበለ ይበለ ታባ ይበለ ዘመኑ ሙሉ ተቀጥለኝ አይደል ነውክ ይበለ ሳንስ ነው ይጂ ሄሎ እንዴ ነህ አ ደና አንተ ነው ማለት ማደር ማይ ተስተካየለ ሰላም ደና ደና አ ደና ነህ ምን ነው ነው ተስተካየለ በሰላም ነው በሰላም ነው አይ ነው ሀፍ ነው ሀፍ ነው እሄ ዳውድ አውድ በጣም ያስተጋባ አውድ ወይ ወይ እግረኛ ዘንጅሮ እንዴ ነው ነገሩ ባክ እንዴ ብሩ የ50 ግምት የመቶ ፍዋስ ይላል ብሩ እንዴ ናችሁ አማ ነው እንዴት ነህ ብሩ ተማም ሃይ ብሩ ስም ብሩ ሆኖ እኮ ብሬሌ የመጀመሪያ ኢትዮጵያ ቢትኖር አንተ ብቻ አኩል ወጅላለው ኢትዮጵያ ላይ ስምና ተግባር እኮ ነው የቀመው ስሙ ቅዱስ ሆኖ ተግባር የርኩስ እንጂ አሁን ተቀደሰ ሰው አለ ብለህ ነው ብሩክ ተብለ ተፈረካ አትቀበል የለም የለም ደሞዝ ሰፈር ማነች አሰለፈች አሰለፈች ስም አሰለፈች ነው ሰዳ ለዘይ ተሰለፋለች እኛ ሊዳ አንተ ደዚህ ነው ለካ ስማቸው ገቢዎች ሆኖ እኛ ላይ ተገልብጠው ወጪዎች ሆኑ ስማ ብርቄም ተቀየሰች መጣሽ ጌጣ ጌጤ ለካያች ጌጤ ነበርች ሰገጤ ናዛ ና ና ውሻ ና እንዴ ሳይ ማለት ነው ለዚህ ሰፈር እንግዳ ነው እንግዳ ነው ተመስሎ ጸጉረ ልውጥ አዎ ጸጉረ ልውጥ አጣ ቀየ ነው ደሞ ጸጉሩ ራሱ መጣው ጌዛ አጣ መጣው ጌዛ ምን እንተጀ እቺ እዩ
የቡና ባንክ ደብተር ሂሳብ ዘኛ ደግሞ ትይዛለህ የኔ ፍቅር እንቺ ቦንቦኒ ነው እስቲ በላሽ እኔ አመሰግናለሁ እኔ ወንድም አመሰግናለሁ ወንድሜ ባሽ ወንድም ዋና እንደዚህ ይመጣልኝ እቺ ቦንቦኒ ነው በልታ ወንድሜ ትላለች እቺ ጎልድ ዲገር ወይኔ የዛሬ ከመርካቶ የገዘውት ፓወር ባንክ እንዴት አርጎ እንደሸወዱኝ ተመልከቱ ስንት ነው መሰላችሁ ሚሎ እዚች ጋር 32000 ሜጋ ሃወር ይላል ቪቮ ይላል ደሞ እዚች ጋር ቪቮ ነው በጣም ኦሪጅናል ቃ መስሎኝ ነበር የገዘው ደሞ ቤት አንጥጪው ስከፍተው ህይወት ውስጥ ምን እንዳለ ተመልከቱ ለምን ይከፈተው ተመልከቱ ይወል መርካቶ ላይ ምን አይነት ጉድ እንደሚሰሩ ይሄ ጭቃ መስቶት መለጠፊያ ነው እቺ ጋር 5C ባትሪ አርገውን እየሸጡልኝ አንገፈኛ ኳን ከ2000 ዓመተ ምህረት በኋላ የተወለዳችሁት ላይቭ የገባችሁ ነው ወይኔ ለብቻዬ ነው ግራ ይገባኝ ያኒ መጀመሪያ ላይ የተማረው ወጥቆ አይወጥቅም ተባለ ላኪን አንድ ዩኒቨርሲቲ ወይ የኮሌጅ ተማሪ ደስተኛ ተማሪ ያገኘልኝ አንተ ሄድና መንገድ ጠይቀው ዝም ብለህ መንገድ ጠይቀው ስሉልታ እንዴት ነው የሚሄደው የኮምፒውተር ሳይንስ መንገባው ቆይ ሀቢቢ ቆይ ኮምፒውተር ሳይንስ ምናምን አይደለም እኔ መንገድ ነው የጠየቅኩ መንገዱን ንገረኝና ከዛ አንድ ላይ እናልቀስ እኔም መሮኛል እኔም ቢዝነስ እገባለሁ በቃ ከዜሮ ጀምረን ወደ ሀብ ደረስን ሚሉት ሸወዱኝ والله እኔ ከዜሮ ጀመርኩ ያው ማይነስ እዳ ውስጥ ገባው ከ2000 ዓመተ ምህረት በኋላ ተወልዶ የተሳካለት ሰው ካለ ጉለና يعني انت 2001 2003 አህም ሺ ከ2000 ከነካ ጉለና እንዴት ተሳካለህ يعني እኛ ላ ተማርን ላ ሀብታም ሆን ላ ከማማ አፍሪካ ልወጣንም يعني ሙ ከኢትዮጵያ ከማማ አፍሪካ መውጣት ነው የምፈልገው ፈየወጣን አይደለም እንዴት ተሳካለህ ጉለና ሲስተሙን ነገረን ሲስተሙ እየገባን አይደለም يعني هي منجد لا يهد كمبيوتر سي ما تبارك ولا من دنو ما يو فا انديت تساكل شي سلام لينا جواتا جاوتشنا كاشنفش كزي ككافيرا تغلغلشالو كشنف تشنفشنا اش غدنياش غدولش منم ساتي براو نغا نودوالو تيوالش ويم تياتالش ودوالو كالچش تشنف يالش ماسنو كالالچش تشنفش من ارتم نو مكابس اه دسالش اش هلو ياب ወይኔ ወደዚህ እሚ ብራኑ ነጋን ወዷለሁ እኔም ወዷለሁ እኮ ምን አለሽ ሄሎ ሄሎ ብራኑ ነጋ አው ማን ልበል ልጅን አገተ ነው ልጃችን ላይ ነው ያለው ወይኔ ልጅን ምንም እንዳታረገው የፈለከው ነገር አርግላለሁ እንዳነከው አይዞ ተረጋጋ ምንም አይሆንም ሁለት ትእዛዝ ብቻ ነው ያለ እሺ የፈለከው ነገር እዘዝኝ ምን ላርግልህ የመጀመሪያው ትዛዝ 10 ሚሊዮን ብር ካሽ ነው። እሺ ችግር የለውም ሰጣለሁ። ሁለተኛው ትዛዝ ደግሞ የዘንድሮ ኢንትራንስ ፈተና መሰረዝ። ኢንትራንሱን ሳልሰርዘው ያው የቀለልን አይደለም ልጅ እጃችን ላይ ነው ያለው እንገለዋለን። አይ ግደለው ግደለው ችግር የለውም። ግን ፈተናው መቼም አይቀርም። ለምሳ ፋራ ምድረ ፋራ ሁላ ቲ አረበክ አው ፋራ ነኝ መሳቅ መጫወትን የማይቅ በአላማይ ቀልድ የማይነቅ ግጥም ያልኩኝ ፋራ አንተ አራዳ የማይችልቲ እራሴን ያከበርኩ እኔ ማለት ያቺ ሴት ነኝ ባንተ ቃላት የማይበርደኝ የማይሞቀኝ ይመቻራደው ፈይበናስ ወደ ቀረጻ እና ብሮ እሺ ጌሙ የሚሆነው በ3 ሰከንድ ውስጥ በተሰጣችሁ ፊደል 5 ሰከንድ ቃል መስጠት ቃል ቃል እግዚአብሔር ይመስገን ሰላም ነሽ? አላን ስንት አመት ነው? እኔ 34 እሺ አሁን ማሳየልሽ እድሜውን ተቀምጣለሁ
እሺ ለመገመት ሞክራለሁ ጀመሪያ ሳይኝና እሺ እቺ ማን አያትሽ ናች አይደለች እና አድሚያው ለምን ፈልገሽው ነው አንዲ ፈልጊ ለቪዲዮ ለቪዲዮ አዎ ምን የገጠር ልጅ ነች ከተማ አይ እኔ አላውቅም እሱን በቃ እንግዲህ 18 17 ዓመት ይሆናል ብዬ ገምታለሁ እኔ 18 17 አዎ እሺ አመሰግናለሁ እንዴ ምንድነው መስጋናሽ ሽልማት የለም እንዴ ገመትኩበት ሽልማት ከኔ ነው ከኢትዮጵያ ቴሌቪዥን ነው እህ ከኢትዮጵያ ቴሌቪዥን ነሽ አይ አይደለም ከቲክቶክ ከቲክቶክ ነው አዎ ኦ ቲክቶክ ላይ ማይክ ልጅ ጊዜ አዎ እንዴ ነው እሺ ሰለማላ ምን ይችላል ለማንኛውም ብቻ እንዳትርቺ በሽልማቱ ጊዜ እህ ያው የአየር ሰዓት ትልኪልኛለሽ እሺ ችግር የለም እሺ አያሳስብ ምንም ችግር የለው Come on, son!